مستيات بيتنا سلام اب كل قرنعات عالمكمكم بمجدي شانل مستيات بيتنا ان اربع زلنا مدبا مكثال تركبو كبرى تحتلتنا خميتوعلو ابزي اب كتما سندسفان حجر شودن زركب نا ارترا اورثودوكس توحدو بيت كريستيان حجر سبكت سكانديفان فيلاند نركب زلنا مس ابومبر ويلقا كاهن نايزي حجر سبكت ابونا ليكا كاهن كيشافور تسفا حصير علال وي قال زرب كلوناي كساب موداتا مدبنا كتكاتولنا بخبر نعدمكو ناب مدبنا حبلكم سناي مكتتال حري ابونا بمجمرتان زعرمنا لكم عدمه فارنيا هونكم نزلكم نايصبت غزي نخلا كاوينكم ابا اخيبا وعلكم مسدخمكم هنا نحنا ون غزي نقاصكم زلنا عدمنا خبيركم ابزي مبرختو بنا مسانا مركبكم مستخلو صبو اقابلكم اخبرتكم زغبركمنا اخبرتن صبو اقابلان بلبي بسمين بسم تحاتلتي مستيات بيتنان كمسكنكم فتو كابزي بموصال مجمر خوننا بحصر زبله مس نفسكم ويد حرا بايتكم كتلالينا حراي بسم اب وولد ومنفس قدوس املاك امين انا ون بلبي مسكن مستيات بيتنا نزي ادم اغريبو مدبس لسرعهم انا ون بلبي مسكن مستيات بيتنا خافتن الواز بهالا صبوق تحستو زلون ميديا ايو سلازي نعاي كم سب ريقهم مسايك تزرربو مفكاركم كاني بسمين بسم تسقلقلو هاجر سبكتن كم سكنكم يدلي سمي ياو كشافور كتسفا يزبحال ابي ارترا مشان تشاتميتن سمانيان سلستن توليدة ابو عبي اكاداميك ساب عصر تغلطة خفلة مهيرة ونو ونو قبرة ديكونا قبرة كهنات كني زبحالنا بيتكرسيانا تمرتي اكو قوام زبحالون قلة استوسنا غفالات كاب استفال عليو ممهران كاب استفال عليو بطا عند تزاوركو تمهيره بدعيو تي كان كل ايرتراوي سدات مسكونها ا قلت عشان شوعات موداتها كبابي كاب ايرترا وزي مالتي ابزي شودن كاب زاتو مرغنات ساعه عامت كوينلو هاف ثلاثه ولا علوني حرودي كرتوالد حجي خابز هاجر سبكت كما بومبر وي كم لقحانات كوينه يقلقل الله حصر بزباله مزي مسل شبنا مسنوبسكم قبل اللهمنا مزي تمرحو زلهم هاجر سبكت وين كتلال يماتان ابستفال علي قاطمتا تغليص كون تخونه اجمامرا وي اقاوما نايز هاجر سبكت كما يكم زمسل نزي حزو زلو قرصي وي كاقاوما نخبصح زغبركم مصعري حج خب كما يكون تطالو كتلالينا كنتي زي تقسكو بسدات مس مصانا نمجمرا غزي كم نبعلنا كم كريستيان كم اورثودوكس نبعلنا مجمرا نسالمو لبيت كريستيان يدليو كاو حليفو تهزبون بيت كريستيان يدليو ابز مس مصانا شودن كم حج زلاتو زي كونس بخالق ملكعي انا نفلطا كلت تابوت راح ينيرن امول هاجر شودن حجي توم شعوز مصانا اغلغلتي تناي عدنا هناتاتكم تخلاتنا نفلطو سلا زخونه انتاي نكبر ايلنا مس زتنا ابز كون اي غبصوا باسالو ناب ام كينا مس ام زراب دم حاشه ايلنا ناب ام كينا ናው መስከርና ንሶም ነተሁነታት ይፈልጡ ወስሎ ጾንሁ በጽቡቅ አቀባብላ ተቀበለምና ዘድሊየናው ታቦትን ካልን ኩሉ ሆብና ቃላት ይምልና ከምት ቃሉን ካአት ታቦትኩምና ጀሚራው ሽዑ ገልገልት እንዳወሰኹ ስደት ዘመጽ ህዝቡ እንዳበዝ ከመስከደ ንሕናውን ተመገልገልቲ ቁጥርና እንዳወሰኸ መስከደ አፍተ መጀመሪያ ንግዝ ይውጥራህ ወራቱም ዘነበርና ውሁዳትሲ ከመልና ንኸይድልና ንእሽቶ ኮሚቴ ቆይምና ነርና بدحريتي يغلغلوت اندا صفحه تبت كريستيان ون اندا بزح مسكده ملسنا تحتو محضرنا خميك مسلال ولنا خات اعلان مسوم قصيدنا يا مالتي معنا تسول كطرح كريستيان مخفات هايكون صباح نغوسي كم كمينا هنكون بينا يقرصينا انكيد
دحار نزي قداي نسومون مس باترياريك ناتوم بوفتي ودروس زراري بوم توم هاو زلو إرتراويان أبتتتي هاو زلو باباس نايقب صحينو يخيدو زبل فقاد مسرخوبو إذا مسرح تجميرو نحنا زلنا إرتراويان كرزة خنقوهم هاقر سبكات خنقوهم قن أبتي تحتنا توم هاقل قلوت كاب أم ريقف ندارة خبنا كم باباس نحوينو مالاتيو أفتي محدرة بيت كريستيان إبسكوبال كونغريجيشنال ويكا برسبيتيريان نبلوم سلسة عبي عبي زوالو فلوتات ناي بيت كريستيان درجة محدرة تتعلو حجتي كونغريجيشنال نبلو إتوم أبالات نايتا بيت كريستيان يوم رئسي أتسمع بجيكاون لعل رئسي زبها ليلا أبعات تجمر أبعات ودا نساء نامي جرشا إتي إبسكوبال نبلو خاء ኤፒስኮፕ ሳዊ ወይ ከአ ሄራርኪ ዘለዎ ሲኖዶስ ኢልካ ፓትሪያርክ ኢልካ ጳጳስ ኢልካ ናብ ደረጃ ቤተክርስቲያን ዘወርድ ሄራርኪ ቅርጽ ዘለዎ ማለት እዩ። እጅቲ ኦርቶዶክስ ቤተክርስቲያን በሰራርሑ በፈጣጥሩኡ ብመሰረቱ ኤፒስኮፓላዊ እዩ ማለት እዩ። ስለዚ እዚ ቅርጽ እዚ ከዓ ክተሓስለ ዘለዎ ምስኦም መሰዘራረብና ናቶ ጋርዲያን ናይ እዚ ሃገረ ስብከት ከም መንፈሳዊ ኣቦ ምስኦም ጳጳስ ኮይኖም ኣብ ትሕቲኡ ግን እቲ ህዝቢ በዕሉ ተኣኪቡ ብዘቆሞም ኮሚቴ ናይ ሃገረ ስብከት ኢልና ንፅውዖም እሱ ብዝመረፆ ሊቀ ካህናት እቲ ህዝቢ ብዝመረፆም መንፈሳዊ ቤት ፍርድንሎም ካህናት በዚ ገይሩ ካብ 2015 ብወግዓዊ ሃገረ ስብከት ቆይሞ ናይ ስካንዲናቪያን ኢሉ ክንሰርሕ ጀሚርና ማለት እዩ። ብድሕሪ እቲ ኩሉ ከምቲ ቤተክርስትያን ክትህልዎ ዘለዎ ቅርፂ ቆይሙ ብከምዚ ንርከብ ኣለና። ኣብዚ ሕጂ ሰዓት ልዕሊ 20 ዝኾኑ ኣብያተ ክርስትያናት ኣለና። ካህናት እውን ልዕሊ 16 ካህናት ሆን አለና። አብዚ ሙሉ ሀገረ ስብከት አገልግሎት ዲያቆናት ሆንኩም አዚያም በዛ ዲያቆናት አለው ተገልግሎቱን ምስተኻል አዛሚድና ምስተዘሎ ሁሉ ኩነታት ናይ ኤርትራውያን አብዚ ሕጂ ሰዓት አዛሚድና ደሃን ዝኾነ ጽቡቅ ዝኾነ አገልግሎት አለናና ናምን ሐራይ ቦና ኣብ ቀረባ ጊዜ ማለት ወርሒ ሰነ ናይ 2020 ኣብ መንጎ ኣብ ሾደን ዝረከባ ናይ ኤርትራ ኦርቶዶክስ ተዋህዶ ቤተክርስትያናት ናይ ዕርቂ ጉባኤ ተኸይዲ ነይሩ። እዚ ከዓ ንመብዛሕትኡ ዝሕጎሰን ኣብነት እውን ዝኾነ ነይሩ። ኣብዚ ብምፍላይ ብምውጅጃል ሕብረተሰብና ኣንፈቱ ጠፊኡሉ ዘሎ ግዜ ከምዚ ዓይነት ናይ ሕብረት ወይ ናይ ሰላም ናይ ዕርቂ ጉባኤ ክትርኢ ወይ ተካይድ ቀሊል ፃዕሪ ዝሓታ ኣይኮነን፣ ኣዝዩ እውን ዘሕጉስ እዩ። ነዚ ክትሓልፉ ወይ ነዚ ክተካይዱ ኣብ መደምደምታ እውን ክትበፅሑ ዝሓለፍኩም ጉድታት ከመይ ይመስል ነይሩ? እንታይ ከረባ ሓለወት? برقص ايو عبز حلفة ورحسانة مستوام دحيروم مستنى ابونا انتونيوس توقيزكم اللهم زبل اواج مسواس اي كافتي ناي ايرترا محدرا نعوو توقعو يموم زواسو عشوادن زركو برقص ولو عبيتا خرستياناتنا قلقلتن ناي حابير كامسرح ويناي زيتا مدفا كايدنا نيرنا كامتستقلس كايو اتي እንታይ ሓቲትኩም ዝብል ሓቅን ምዝራብ ኣብ ኮንፍሊክት ኣይፀናሕናን። ንሶም በቲ ዝኣመንሉ መገዲ ይኸዱ ነይሮም፣ ንሕና ከዓ በቲ ዝኣመናሉ መገዲ ንኸይድ ነርና። ኣብ መንጎና ዝኾነ ይኹን ናይ ፅልኢ መንፈስ ኣይነበረን። መብዛሕትኦም እውን ኣይንፈልጦምን ሓቂ ምዝራብ ኣበይ የገልግሉ ኣይንፈልጦምን እቶም ዝበዝሑ ንናሱ ኢና ስራሕና ጥራሕ ንሰራሕ ኣለና። ንሶም ከዓ ከምኡ መስለኒ ሕጂቲ ነቲ ዕርቂ የቕልሎ እዩ። እንድሕር ደኣ ኣብ እምኒ ምድረባይ ኣብ ፀርፊ ኣብ ባእሲ ዘይፀኒሕኻ ማዕረ ክንዶ ሓይሊ ኣይኮነን ዝሓትካ። ንሕና እውን ተኸብ መጀመርያ እታ ስራሕና ጥራሕ ንስራሕ ዘረባ የድልን ባእሲ የድልን ነቐፌታማ የድልን ንብሎ እውን ነዚ እዩ ማለት እዩ። እቲ ዕርቂ ዘይሩ ዘይሩ ምምፁ ኣይተርፍን እዩ። ዘንውሖን ዝሕፅሮን ነቲ ዕርቂ ከዓ ንሕጂ ንዘርኦም ቃላት እዮም። ሕጂ ንዘርኦም ቃላት ነቲ ፅባሕ ዝመፅእ ሰላም ከንውሕዎ ክእሉ እዮም፣ ዘይከም ክመፁ እውን ገብርዎ ክእሉ እዮም። እቶም ሕጂ ንዘርኦም ንድሕር ፅቡቅ ኮይኖም ከዓ ኣዝዮም ነቲ ግዜ ከቀላጥፍዎ ይኽእሉ እዮም። ሕጂ እዚኦም ኣሕዋት ውሳኔ ምስ ወሰዱ በቲ ናይ ኤርትራ ይንመሓደርኒ ኢሎም ምስ ተራኸብና ብዙሕ ፃዕርታት ይሓተተን ክንዲ ትኾን ዝግብኦ ማለት እዩ። ንምንታይ ከም ትብሎ ዘለኹ ዝኾነ ይኹን ኣብ መንጎና ባእስን ፅልእን ምፅርራፍን ዘየድሊ ዘረባታትን ኣይፀንሐን። ንስኹም እንታይ ኢኹም ትብሉ
ኢሎምና ከምዚ ንብል ንስኹም ከምዚ ንብል ሙሓርና ንብል ዘለና ኣዋሓደ እንታይ ዳይቲ እንታይ ሽሮ ብምቅሩ ጠስምን ብምቅሩ ከይተፋለጡ ይነብሩ ዝበሃል ምስል ኣሎ ማለት እዩ። ስለዚ ንድሕር ሕቶና ሓደ ኮይኑ ሓሳብና ሓደ ንድሕር ኮይኑ እምነትና ንድሕር ሓደ ኮይኑ ሓቢርካ ዘየስርሕ ዳኣ እንታይ ኣሎ ምስ ተባሃል ከዓ ወላ ሓንቲ የለን እዩ ኮይኑ ትመልሲ ማለት እዩ። ስለዚ ናይ ብሓቂ ባህ ዘብል ንብዙሕ ሰብ ተስፋ ዝሃበ ኣብዚ ሕጂ ብዝተፈላለየ መንገዲ ክፍለ እምበር ክጥርነፍ ዘይድለየሉ ዘሎ ግዜ ከምዚ ዛ ዓይነቱ ናይ ሓቢርና ክንሰርሕ ኢና ዝብል መግለፂ ባህ ከብለና ይግባእ ከም ኤርትራውያን ማለት እዩ። ኣብቲ ፃዕሪ ክንዲቲ ክሓቶ ዝግብኦ ኣይሓተተን። ምክንያቱ ከምቲ ተቐዲመ ዝበልክዎ ኣብ መንጎና ዝኾነ ዘየድሊ ባእስታት ኣይፀናሕን። እቲ እንታይ ረብሓ ከለዎ ዝዕርቂ ዝብል ከኣኒ ዝፀምአ ሰብ ኣብታ ናይ ፅምኡ ሰዓት እንታይ እዩ ዝደሊ እንተልና ማይ እዩ ዝደሊ ዝጠመየ ከዓ ከምኡ ዝብላዕ ደሊ ይኸውን። ኣብዛ ሕጂ ሰዓት ከም ኤርትራውያን እንታይ ትደልዩ ዝብል ሓታት እንተንረክብ ነርና እሞ ከዓ ብርግፅ እቲ ዝሓተትናዮ ክገብር ዝኽእል ሰብ እንተዝመፅእ ነይሩ ምናልባት ከም ብዝሒ መልክዕና ድሌታትና ክፈላለዩ ይኽእል ይኸውን። ከም ኣነ ከምቲ ዝመስለኒ ብናተይ ኣረኣእያ ግን ሰላም እዩ ፀሚእና ዘለና ኤርትራውያን። ዝብላዕ ብዙሕ ኣይኮነን ስኢና ዘለና ዝስተ እውን ኣይኮነን ፀገምና ሰላምን ምርግጋእን ኢና ስኢና ዘለና። ስለዚ ናይ ሰላም ኣዋጅ፣ ናይ ሓቢርና ክንሰርሕ ዝብል ኣዋጅ፣ ናይ ዕርቂ ኣዋጅ ሓሪሙሎ ዘሎ ሰዓት ከምዚ ዓይነት ኣዋጅ ክመፅ ከሎስ እቲ ሰላም በዕሉ ሰላም ስለ ዝኾነ ረብሑ ኣዝዩ ብዙሕ እዩ ማለት እዩ። በቲ ካልእ ደረጃ ኣብ ቤተ ክርስትያን እንዳተፈናጨለት እንዳተሸራረፈት እንድሕር ከይዳ እቲ ሓይላ ይዳኸም እዩ። ከም ቤተ ክርስትያን ሓይልና ኣኪብና ክንሰርሕ ከለና ከዓኒ እቲ ህዝቢ ናብቲ ክድ ናብቲ ትክድ ዝብል ዘረባታት እውን ኣብቲ ናይ ህዝቢ ዝፈጥሮ ናይ ኣበሮ ዝፈጥሮ ፀይቂ ፀቕጢ እውን ቀልል ኣይኮናን። ስለዚ እቲ ኣብ ሽወደን ዘሎ ህዝቢ ብፍላይ እዚ ዓብ ብስራት እዩ ማለት እዩ፣ ዓብ ብስራት እዩ። እቲ መገዲ ፅበብ ኢሉ ሰብ ከዓ ክመርፆ ዝኽእል ተቐሪቡሉ ኣሎ ማለት እዩ። ስለዚ እዚ ዓብ ረብሓታት ኣለዎ ይብል ኣብቲ ህዝቢ ይኹን ብሓፈሻብታ ቤተ ክርስትያን ኣብቶም ኣገልገልቲ ኮላይ ከምዝራ ከምዚ ዝገለፅኩሞ ኮይኑ ዘለዎ ረብሓ ኩላትና ሩዲ ብደረጃ ኤውሮጳ ወይ ብደረጃ ዓለም ከምዚ ዓይነት ዝተተሓዘ መደብ እንታይ ኣሎ ወይ ዝተገብረ እንታይ ኣሎ መደብ ዝሓለፈ ዓመት ብርግፅ መስትያት ቤትና እውን ምሳና ውዒላ ነራፍቲ መደብ ኣብ ጀርመን ካስል ናይ መጀመርያ ኣኼባ ብደረጃ ኤውሮጳ ኣካይድና ነርና ናይ ሕብረት ኣኼባ። ኣብኡ እቲ ኤውሮጳ ዘሎ ገልጋሊ እቲ ሓደ ዓይነት ርድኢት ኣለና ዝበሃል ተረኺቡ ሓቢሩ ክሰርሕ ድሕሪ ምውሳን ስራሕ ግን ብሓደ መዓልቲ ኣኼባ ዘይኮነ ክውዳእ ዘለዎስ ቀፃልነት ክህልዎ ስለ ዘለዎ ተካይድ ሓበራዊት ኮሚቴ ሽዑ ኣቆምና ነርና። እዛ ኮሚቴ እዚኣ ሓደ ካፍትናታ ስራሕ ከዓ ንቀፃሊ ተሪፉ ንዘሎ ካብ ኤውሮጳ ውፅኢ ኢሉ ንዘሎ እውን ሓቢርካ ክሰርሕሉ ዝኽእል መገዲ እንተልዩ ምንዳ እዩ ማለት እዩ። በቲ ዘለኒ ሓበሬታ ክሳብቲ ኣነ ዝፈልጦ ከዓ ምስ ኣብ ዝተፈላለዩ ሃገራት ኣብ እስራኤል በዓል ኣሜሪካ ካናዳ ዘለዉ እቶም ድሒሮም ዝወፁ ማለት እዩ ምስኦም እውን ዝርርባት ተጀሚሩስ ኣብ ድሓን ዝኾነ ምዕራፍ በፅሒ ከም ዘሎ እፈልጥ። እዚ እውን ተሓሳብ እንታይ ብተመሳሳለ ከም ዝበልክዎ እቲ ምብትታን ዓቆን ሓሊፍዎ ስለ ዝኸደስ ስቁ ኢልና ዝንርኣዩ ወይስ ገለ ገደብ ንግበረሉ እዩ እቲ ናይ መብዛሕትኦም እቶም ካህናት ሓሳብ ማለት እዩ። ብሩህ ዝኾነ ተስፋ ከዓ ይረአየና ዓይ ጀሚሩ ውዕል ኣሎ ዕላላት ጀሚሩ ዝርርባት ጀሚሩ ኣብ ፅቡቅ ተስፋ እውን በፂሕሎ ኣይፈልጥን። ብርግፅ መኣስ ይወፅእ መግለፂታት ግን ናይ ሕብረትን ናይ ሓቢርካ ምስራሕን መግለፂታት ክወፅእ ምዃኑ ግን ሓበሬታ ኣለኒ ኣብዝ ሓፀረ ግዜ። ስለዚ እዚ እውን ሓደ ኣብ ታሪክ ናይ ስደትና ኣብ ስደት ካብ ንወፅእ ኤርትራውያን ሲ ሓደ ምዕራፍ እዩ ብደረጃ ቤተ ክርስትያን ማለት እዩ። ብድሕሪኡ ዝተረፈ ክህሉ ይኽእል እዩ በቲ ይኹም በቲ ከም ዝፍለጥ ትምህርቲ ኣብ ምዕባለ ሓደ ሃገር ወይ ምዕባለ ሓደ ሃይማኖት ዓብዪ ተራ ዘለዎ እዩ። ከምኡ ስለ ዝኾነኻ ኣብዚ ኣብ ስደት ንረከበሉ ዘለና ግዜ ብሽወደን እቲ ሃይማኖት ነቲ ዘለዋ ክብርታት ነቲ ዘለዋ ፍልጠት ማእታን እናሰጋገረቱ ክትከይድ ናብ ወለዶ እናሰጋገረቱ ክትከይድ ትምህርቲ ሓደ ኣሳሪ ወይ ኣገዳሲ ነገር እዩ። ኣብዚ ሽወደን
ናይ ስነ መለኮት ወይ ናይ ቴኦሎጂ ናይ መንፈሳዊ ትምህርቲ ቤት ትምህርቲ ከም ዘለኩም ውን ሰሚዐ ሓበሬታ ኣለኒ። እዚ ቤት ትምህርቲ እዚ መዓስ ጀሚሩ ወይ እዚ ኮሌጅ እዚ መዓስን ብኸመይን ጀሚሩ እንታይ ዘፍረኸ ወይ እንታይ ረብሓ ኣሎ ሕጃብ ከመይ ኩነታት ኣሎ መደባቱ ኸ ብኸመይ ናሰፍሐ ኸይድ እዩ ነዚ ኮሌጅ እዚ እውን ክተላለዩና ርግፂኡ ኣብ ሽወደን ቅዱስ እግናቴዎስ ዝበሃል መንፈሳዊ ኮሌጅ ኣሎ። እዚ ኮሌጅ እዚ ብሓፈሻ ዝተጀመረሉ ቅድሚ ንሕና ምንፃና 2010 ኣከባቢ 2009 እዩ ተጀሚሩ። እዚ ቤት ትምህርቲ እዚ እንታይ እንተልና ኦርቶዶክሳዊ ዝኾነ ሰሚናሪ ንኹለን ኦርቶዶክስ ቤተ ክርስቲያናት ዝሓቆፈ እዩ። ኣብቲ ትሕቲ ጫንፈር ናይ ግብፂ ኣሎ፣ ናይ ሶርያ ኣሎ፣ ናይ ተን ቤዛንተን ቤተክርስቲያናት ኣለዋ። ነናቶም ትምህርቲ ክፍልታት ተምሃሮ ነናቶም መምህራን ዘለዎ ማለት እዩ። ንሕና እዚ ናይ ሃገረ ስብከት ስራሕ ምስ ተወደአ ስዒቡ ዝመፀ ንሱ እዩ። 2016 ከም ዘለዎ ምስ ሰማዕና ቅድሚኡ ትሒዝና ኮንታክት ነይሩና ብወግዒ ቦታ ተዋሂብና ከም ኩለን ኦርቶዶክስ ኣገልግሎትና ዝጀመርናሉ ግን ኣብ 2016 እዩ። ኣብቲ ሽዑ ግዜ መሰረታዊ ትምህርቲ ሃይማኖት ብርሕቀት ተምሃሮና ካብ ዝተፈላለየ ቦታ ነናይ 2 ዓመት ኮርሳት እናወሰዱ ብዙሓት ተምሃሮ መባእታዊ ትምህርቲ ክረኽቡ ገይሩ ማለት እዩ። ብድሕሪኡ እቲ ኣገልግሎት እናሰፍሐ ምስ ከደ ኣምላኽ ረዲእና እቲ መዓፁ እውን እናተኸፈተ ስለ ዝኸደ እንታይ ሓሳብ መፅኡ ቀዋሚ ሰሚናሪ ክህሉ ሰሚናሪ ማለት ናይ ኣብነት ቤት ትምህርቲ ድና ክንብሎ ዲቁና ክምሃር ዘለየ ሰብ ክህነት ክምሃር ዘለየ ሰብ ከምኡ ዝዓበየ ናይ መርጌታ ትምህርቲ ክምሃር ዘለየ ሰብ ሲ ኣበይ ክኸር ዘለዎ ብሽወደን ዝብል ሕቶ ንብዙሕ ሰብ ሕቶ እዩ ዝኾኑ። ኣብ ስደት ንነብር ኣለና ኣብዚ ሕጂ ሰዓት እቲ ናይ ቤተ ክርስትያን ኣገልግሎት ቀጻሊ ክኸውን ዘለዎ ካብ ወለዶ ናብ ወለዶ ክመሓላለፍ ኣለዎ። ኣብ ሃገርና እቲ ክህነት ወይ እቲ ትምህርቲ እንዳተወራረሰ እዩ ዝኸይድ ዝተወልደ ህፃን ምስ ዓበየ ንድሕርቱ ናቱ ሞያ ናብኡ ቢል ኮይኑ ናብ ሓደ ቤት ትምህርቲ ከይዱ ምሃር ሕጅብ ስደት ኢና ዘለና። ሓደ ሰብ ዲያቆን ክኸውን እንተደልዩስ ኣበይ እዩ ክኸይድ ዘለዎ ኣበይ ክምሃር ዘለዎ እንተልካ ሓደ ዘይተመለሰ ሕቶ እዩ ነይሩ ከም ብሓፈሻ ከም ሕብረተሰብ ማለት እዩ። እዚ ቤት ትምህርቲ እዚ ግን ነዚ ሕቶና ዝምልስ ቤት ትምህርቲ ኮይኑ ስለ ዝፀንሐ ሕጂ ናይ ተዋህዶ ሰሚናር ዝበሃል ጫንፈር ተኸፊቱ ብኣካል ዲቁና ክምሃር ዝደልዩ ግብረ ክህነት ዝምሃሩ ካህናት ዝኾኑ ናይ መጻይ ከምኡ ኣቋቋም ናይ ቤተ ክርስቲያን ትምህርቲ ክምሃሩ ዝደልዩ ኣብኡ መደቀስ ተገይሩሎ ልክዕ ከምዚ ብኤርትራ ከለና ፍኖተ ብርሃን ዝበሃል ናይ ኣብስመራ ነይሩ ሓደ መምሃሪ ማእከል ሰብ ኣብኡ ይምገብ ኣብኡ ድቅስ ኣብኡ ከዓ ምሃር ኣብኡ ነብር ማለት እዩ። ከምኡ ባይታ ተፈጢሩልና ናይ ቤንና ናይ ደቂ ተዋህዶ ቦታ ተዋሂቡና ተምሃሮ ናብኡ ኣለዉ። ክሳብ 10 ዝኾኑ ተምሃሮ ግብረ ዲቁና ዝምሃሩ ግብረ ክህነት ዝምሃሩ ኣቋቋም ከዓ ዝጀምሩ ኣለውና። ነዚ ትምህርቲ እዚ ዝህቡ እውን ሓደ ናይ ኣቋቋም መምህር፣ ናይ ቅዳሴ መዝገብ መምህር፣ ከምኡ ናይ ዜማ ፀዋትዎ ዜማ መምህር ኣለው። ኣብቲ ናይ ዜማ ለበል ማለት እዩ። ኣብቲ ቴዎሎጂያዊ መንገዲ ዝምህሩ እውን ሓደ ዶክተሬት ማዕርግ ዘለዎም ኣለው። ካልእ ፒኤችዲ ዘፅንዑ ዘለዎ መምህር እውን ኣለውና። ካልኦት ተወሳኽቲ እውን ኣለው ኣብቲ ትሕት ዝበለ ዝምህሩ ማለት እዩ። ስለዚ እቲ ዘርእዮ ዘሎ ዕቤት ሓደ ከም ቤተ ክርስቲያን ዓብ ሕቶ ዝመለሰ እዩ ማለት እዩ። ኣበይ እዩ ብሕጂ ክምሃር ዘለዎ ሰብ እንተልና ሲ ኣብዚ ቤት ትምህርቲ እዚ ምክንያቱ ተባዓድና ዘሎ ሃብቲ ኩሉ ናብ ዝመፅ እዩ ማለት እዩ። ካልእ እቲ መንግስቲ እውን ነቲ ዝምሃር ሰብ ኣብዚ ዓዲ ናይ ሲኤስኤን ዝበሃል ናይ ትምህርቲ ሓገዝ ስለ ዘሎ እቲ ተምሃራይ እውን ካብ መንግስቲ ሓገዝ እናረኸበ ከይተጨነቐ እዩ ኣብኡ ኮፍ ኢሉ ትምህርቲ ዝገብር። ስለዚ ብዲስታንስ ብርሕቀት ትምህርቲ ጀሚሩ ሕጂ ኣብቲ ሓቀኛ ክህቦ ዘለዎ ኣገልግሎት በፂሑ ኣሎ። ካልእ ብቴኦሎጂ ጥራሐ ክምሃር ዝደሊ ብኡ ፊልድ ክውድእ ዝደሊ ዝብል ሰብ እውን ክሳብ ፒኤችዲ ክበፅሕ በቲ ኢስተርን ክርስቲያን ስታዲስ ዝብል ክምሃር ከዓ ናይ ዩኒቨርሲቲ ትምህርቲ ከዓ ዘካተተ እዩ ማለት እዩ። ስለዚ ቋንቋ እንግሊሽ ወይ ሽወደን ብዝግባእ ዝኽእሉ ተምሃሮ 4 ዓመት ተማሂሮም
ቀዳማይ ባቸለርስ ሒዞም ግብረ ኸይነት ካ ወዲኦም ወፁ ማለት እዩ። ኣብቲ ቋንቋ ሕፅረት ዘለዎም ሰባት ከዓ ልክዕምቲ ናይ ዓድና ኣወሃህባ ትምህርቲ ተዋሂብዎም መሰረታዊ ነገልግሎት ዝኾኖም ቴዎሪካዊ ትምህርትታት ናይ ቴዎሎጂ እውን ተዋሂብዎም ከዓ ክልተ ዓመት ከም ዝውድኡ ይግበር ኣሎ ማለት እዩ። ስለዚ ጀማምርኡ ነዚ ይመስል ሕጂ ከዓ ኣብቲ ዝለዕለ ጦር ዝበፅሑ ከምቲ ክኾኖ ዘለዎ ኮይኑ ይቕፅል ኣሎ ማለት እዩ። ተስፋና ከዓ ኣብ ኩሉ ዘሎ ተምሃራይ ኣብ ኩሉ ኤውሮጳ ኹን ካብ ኤውሮጳ ወፃኢ ኣብ ኤውሮጳ ከምዚ ዓይነት ባይታ ከም ዘለዎ ክፈልጥ እናቱ ዝምባሌ ዘለዎ ወይ ክመሃር ደልዩ ቦታ ሲኢኑ ፅንሕ ሰብ ከዓ ኩሉ ነገር ተዳልዩ ከም ዘሎ ከዓ በዚ ኣጋጣሚ ክሕብር ደሊ ማለት እዩ። ካልእ ኣብኣ ከይጠቐስጓ ክሓልፍ ዘይደሊ እውን ትምህርቲ መሰረታዊ ትምህርቲ ምሕደራ ቤተ ክርስቲያን ዝብል እውን ብርሕቀ ዝውሃብ ትምህርቲ እውን ኣሎ። እዚ ሕጂ እውን ተመሳሳሊ ምስ ዝበልናዮ ኩሉ ዝስደድ ዘሎ መንእሰይ ኣብ ናይ ምሕደራ ክእለት ኣለዎ ወይ ኣብ ቤተ ክርስቲያን የገልግል ነይሩ ክበሃል ዝከኣል ኣይኮነን። ስለዚ እቲ ዘሎ ሰባኻ ጉባኤ ኮይኑ ከገልግል ድዩ ፅባሕ ንግሆ ከም ኮሚቴ ሃገረ ስብከት ኮይኑ ከገልግል ድዩ ወይ ኣብ ዝኾነ ንኡስ ኮሚቴታት ናይ ቤተክርስትያን ኮይኑ ከገልግል ንድሕር ኮይኑ ኣብ ቤተ ክርስቲያን ምግልጋል እንታይ ማለት እዩ፣ ኣብ ቤተክርስቲያን ዝግበር ምሕደራ እንታይ ክመስል ኣለዎ ዝብል ከዓ መሰረታዊ ዝኾነ ናይ ምሕደራ ትምህርቲ ከዓ ክልተ ግዜ ብብሓደ ዓመት ጌርና እውን ብዙሓት ተምሃሮ ተኸታቲሎም ኣለዉ ማለት እዩ። እዚ ከዓ እቲ ካብ ኮንፍሊክት ወፂኡ ሰብ ሕጊ ማእኸልነት ገይሩ ከመይ ገይሩ መንፈሳዊ ስራሕ በቲ ዝግብኦ መንገዲ ክሰርሕ ይኽእል ዝብል ትምህርቲ ካብዚ ናይ ምሕደራ ትምህርቲ እውን ኣለና ብርሕቀት ዝውሃብ ማለት እዩ። ስለዚ መሰረታዊ ትምህርቲ ክርስትና ብርሕቀት ክመሃር ዝደለየ ገዝኡ ኮይኑ ምስ ትምህርቲ ምስ ሓዳሩን ብዲስታንስ ክመሃር ይኽእል እዩ። ኣብቲ ትምህርቲ ምሕደራ ዝብል እንድሕር ኮይኑና እቲ ዝምባል እውን ንስ ክመሃር ይከኣል እዩ። ዲያቆን ክኸውን እየ፣ ቀሺ ክኸውን እየ፣ መርጌታ ክኸውን እየ ዝብል ሰብ ተሎ ከዓ ኣብኡ ባይታ ተነፂፉሉ ኣሎ ኩሉ ስሩሕ እዩ ማለት እዩ። ቦርሳካ ሒዝካ መፅካ ኮፍ ኢልካ መምሃር እዩ ማለት እዩ። ካልእ ብቴኦሎጂ ክምረቕ እየ፣ ፒኤችዲ ክሰርሕ እየ፣ ማስተርስ ከብል ዝብል ተሉ እውን እዚ ቤት ትምህርቲ ቅዱስ ኢግናጢዮስ ከዓ ንፁፍ ባይታ እዩ ማለት እዩ። ስለዚ ኣምላኽ ረድኡና እቲ ዝዓበየ ስራሕ ኢለ ዝጠቕሶ እውን ኣነ እዚ እዩ። ዋላ ፅባሕ ንጎታ ቤተ ክርስቲያን ሰላም ምስ ረኸበት እውን እዚ ሓደ ስሩሕ ንፁፍ መሬት ተነፂፉልና ኣለዎ ማለት እዩ። ንኤርትራውያን ነዚ ኩሉ ዕዮታት ክተዓዩ ምስ ከማኹም ዝኣመሰሉ መራሕቲ ምርኻብ ኣዝዩ ኣገዳሲ እዩ። ከምኡ ስለ ዝኾነ እውን ኣብ ዝሓለፈ ግዜ ምስ ፓትራሪክ ናይ ግብፂ ፖፕ ቴዎድሮስ ከምኡ ውን ፓትራሪክ ናይ ኢትዮጵያ ብፁእ ቅዱስ ኣቡነ ማትያስ ርክብ ገይርኩም ነርኩም። ብዛዕባ እዚ ርክብ እዚ ከመይ ነይሩ ወይ እንታይ ይመስል ነይሩ ብዛዕባ እዚ መብርህ ትብና? ብርግፅ እዩ ምስ ብፁእ ቅዱስ ኣቡነ ቴዎድሮስ ኣብ 2016 ለካቲት ኣብዛ ዓዲ መፅኦም ስለ ዝነበሩ ሽዑ ተራኺብና ነርና መሊሱ ብድሕሪኡ እዚ ናይ ኣዲስ ኣበባ መንገዲ ምስ ተኸፍተ ምስ ብፁእ ቅዱስ ኣቡነ ማትያስ ንኢትዮጵያ ፓትርያርክ እውን ልክዕታ ዶብ ምስ ተኸፍተት ከይደንጎኹ ከይደ ነይሮም ኩላይ ብድሕሪ እውን ናብ 2019 ምስ ብፁእ ቅዱስ ኣቡነ ቴዎድሮስ ንካልኣይ ግዜ ንሳልሳይ ግዜ እውን ተራኺብና ኣለና። ናይቲ ኩሉ ርክባት ዝነበረ ዓላማ ሓደ እዩ። ንሱ ከዓ እቲ ሽግር ቤተ ክርስቲያን መንጋር ክገብርዎ ዝግባእ ሓገዝ እንተልዩ እውን ምሕታት ብርግፅ እቲ ዝተሃረመ ሰብ ስለ ዝኾነ ከእው ዘለዎ ትሽግር ከዓ ኣባና ስለ ዘሎ ኣይፈልጥዎን ማለት ኣይኮነን ኣይግደሱን ማለት እውን ኣይኮነን። ግን ብመልክዕ ዝጎየካዮ ስለ ዝኾነ እቲ ናቶም ፀቕጥኡ ክገብረሎም ስለ ዝኽእል ኣብቲ ዝተገብረ ኩሉ ርክባት ብተደጋጋሚ ዝጠቐስናዮ ፓትርያርክ ናብ ዕፁር ቤት ገዛ ኣለዉ እቶም ከማኹም ፓትርያርክ ኮይኖም ክመርሑና ብኣምላኽን ብህዝብን ዝተመርፁ ኣቦናሲ ኣብ ዕፁር ገዛ እዮም ዘለዉ። ስለዚ ሓዊኹም ተዓፂኢ ኣሎሞ ገለ ዶ ክትገብሩ ምክኣልኩም ዝብል ሓውሲ ጥርዓን ዝተሓወሶ እዩ ነይሩ ማለት እዩ። ኩሉ እቲ ዝተገብረ መገሻታት ትዝሃቡና መልሲ ከዓ ኣወንታዊ እዩ ነይሩ። ምናልባት ኣወንታዊ እንተነይሩ ዳኣ ፍታሕ ዘይመፀ ክብል ይኽእል እዩ ሓደ ሰብ። ግን እቲ ቁልፈ ብኢዶም ኣይኮነን እቲ ንሶም ክገብርዎ ዝግባእ ግን ክገብሩ ቃልኣት እዮም ልናዮም ብርግፂ ይገብርዎ እውን ኣለዉ። ብሓፈሻትናትና መገሻ ግን ነዚ ይመስል ነይሩ። ኩሉ ከዓ ህውት መገሻ
نيرو كم اغلغالي تهون غبرزلنا من غاريو تي للعاومنا زغونه للعاوم حازل خيت كان من غاريو نحنا خاطا غبونا سرحنا توحدت افتات بصحاب صحنا لعل باترياركي يلا ناتي باترياركي نحدا شجرنا نغيرنا يو صقمنا نغيرنا يو رؤسي يزول املاح طراحي سلازي كم سبات افتات بصحاب زغب امعرف ابصحنايا يسرحلو لو يبل يسرحلو ابقصالون يصاوتو تراشلو يخو تبحافشات شجركن نسوم زفطرو سلازي كوني يتحزوا زلو غداي سلازي هنا فتح زلو نسوم كنتو غبرو زخلو كغبر حاتيتنا يوم يغبرونالو مالتي سلازي عوت اخيبا عوت مغشاتات عوت زررمات نيرو ايه كبر زخل بصبب زباله قالال عزيز زلنايو عابن كل زمالن بيت مقدس وزيت نايزا حجر سبكن زلوا بيت هرسيانات مالت بيت هرسيان قدس ميكائيل السندس فان استغزي مع كلاي بيت صحفه نايزا حجر سبكتون عزيز زلو بحق زي بيت مقدس كزا عبا عودي مستير نايزا عود زي تاينيرو ملالي خوناون انتاي كفلتات و انتاي چنفرات تيزلو زي بيت هرسيان و زي بيت مقدس تاي زمالي ازي بيت زلنا يا بيت كريستيان كنت تواسكايو ازيو سفيحيو حره حره غزي قال سبات بيت كريستيان غزي انا نولمو مصيام مسرايو ابوشي ازي دابا بيت كريستيان تولنا دابا بيت مرز تولنا دابا ازي بيت كريستيان راه فينو كابتي صفحاتو استبغسه مالتي وانتينا مهنصو على بيت كريستيان تاعنا هنقلصو انا نتصاوت مالتي مسقله سبات برغص በተ ክርስቲያን ገዚና አልካ ከተዛረብ ከለኻ ሓደ ብዙሕ ወላይ ተዛረብና ኣሎን ተዘዝራአዮ ሰብ ተዘይ ኮይኑ በተ ክርስቲያን ገዚና ክትብል ከለኻ ሰብ ነናቱ ስእሊ እዩ ዝቦ ቅድሚ ምርኣዩ ፀበብ ዝበለ ንእስ ዝበለ ይኸውን ይብል ከምዚ ዝስእሎ ሰብስ የለን ምስ ረአኻዮን ክትሰምዖን በበይኒ እዩ እዚ ዘለናዮ ልዕሊ 3400 ዝሕዝ እቲ ቀንዲ ቤተ ክርስቲያን ምስ መቕደሱ መጀመርያ ከምዚ ሕጂ ንሪኦ ዘለና ኣይኮነን ፀኒሑና ካል ዓይነት መልክዕ ነይርዎ ማለት እዩ ድሓና ቤተ ክርስቲያን ተቐይሩ እዚ ሎ 400 ዝሕዝ ቤተ ክርስቲያን ጥራሕ ካብኡ ውፅእ ኢልና ዓብ ኣዳራሽ ኣሎ ንሱ እውን 300 ሰባት ብውሕዱ ክሕዝ ዝኽእል በቲ ሕጋዊ ኣቀማምጣ ናይ ሰባት ናይ ዝዓዲ ዝተዓቀነ ማለት እዩ ቀፂሉ ክልተ ንእስንእስ ዝበለ ለኳላት ንናይ 76 ሰባት ዝሕዝ ለኳላት ኣለና ሕጂ ኣዳራሻት ማለት እየ ናይ ቆልዑ መምሃሪ ገለ ንገብሮ ኣለና ናይ ትምህርቲ ሰንበት ኣዝዩ ብዙሓት ንኣሽቱ ቤት ፅሕፈታት ኣሎ ነበርቲ ተኻረይቲ ዝቕመጡሉ ከዓኒ ሓሙሽተ ተኻረይቲ ዝነብሩሉ ከዓ እዚ ተኻረየ ገዛውቲ ከዓ ኣለዎ መንበሪ ክፍልታት ኣለዎ ማለት እዩ ስለዚ እዚ ሪኦም እዮም ሰባት ከዓ ንምንታይ ዳ ቤተክርስትያን ትብሉና ዝብሉ እዚ ኩሉ ካልእ ኸ ማለቶም እዮም ስለዚ እዚ ዘለና ኣዝዩ ሰፊሕ ዝኾነ ቤተ ክርስቲያን ገዳም ክኸውን ዝኽእል ደስ ዝበለካ ክትገብረሉ ትኽእል ኣዝዩ ሰፊሕ እዩ ቤተ ክርስቲያን ጥራሕ እውን ኣይኮነን ማለት እየ እቲ እዚ ክግዛእ ከሎሲ እንታይ እዩ ነርቲ ምስጢር ዓወት ዝብል ምስጢር ዓወትና እግዚኣብሄር ጥራሕ እዩ ማለት ሕጂ እቲ ኣምላኽ ዝገበሮ ስራሕ ንዓና እንተወሰድናዮ ፅቡቕ ስለ ዘይኮነ ከም ሰባት ዝተለኣኽናዮ ዝተሰርሕናዮ ደቀቕቲ ነገራት ነበር ይኽእል እዩ እቲ ብመሰረቱ ግን ናይ ኣምላኽ ረድኤት ኢለ ጥራሕ ኣብ ብዙሕ ኣጋጣሚታት ዝጠቕሶ ኣነ ማለት ኣብዛ ዓዲ ካብ ዝመፁ ኤርትራውያን ኣብዛ ዘለኽዋ ከተማ ሲ ክንደኦም ገይሮም እንድሕር ኢልና ስቲ ዝበዝሐ ሰብ ምናልባት 11-12 ዓመት ጥራሕ እዩ ገይሩ ኣነ 9 ዓመት ገይረ ኣለኹ ዝቀደሙ 3 ዓመት እዮም ኣብዛ ዓዲ ገይሮም ፀኒሖም ወይ 2 ዓመት ስለዚ ጥንታውያን ተቐማጢ ስለ ዝነበርዎ ንሶም ፅዒሮም ኣኪቦም መፀንሑ ገንዘብ ዝበሃል ኣይኮነን ኩሉ ሕጂ ዝመፀ መንእሰይ ዘለዎ ከተማ እዩ ግን እንታይ ነይሩ ኣዕቢና ንሓልም ነርና እቲ ኣዕቢኻ ሕለም ዝብል ኣሎ እቲ ክሳይ እውን ዝረኣናዮ ህንፃስ ዋይ ዝስ ቤተክርስትያን እተዝኾን መቕደስ በዚ ምግበርናዮ ኢልና ክንዕቅ ንውዕል ነርና ዘይገዛና ሕጂ መስለና ኣምላኽ ነዚ ባህግታት እዚ ግድር እዩ ከዓ ክዕቀን ዘይክእል ዝሰፍሒ ቤተክርስትያን ሂቡና ማለት እዩ ነዚ ንምግዛእ ዝተኸፍለ ዋጋ ምስቲ ህንፃ ዝመጣጠን ስለ ዘይኮነ ብዙሕ ግዜ ገዚእናዮ ለ ክዛረብ ኣፈይ ኣይመልእን ኣነ ብግለይ ናተይ ርእቶ እዚ ካልኦት ዝብልዎ ንዓቆም እዩ ዝምልከት
ስለዚህ እዚ አምላክ ዝደርበየልና ጭንቀትና ሪኡ ጸበባና ሪኡ ባህግናውን ሪኡ ዝሃብና አምላክ ይው ካለ ብዙሕ ብድሕሪ ዕውት ሰብኣይ ሲ ንፍዕት ሰበይትላ ኣበሃል ብድሕሪ እቲ ናይ ካህናት ዓወት ከኣኒ ኣዝዮም ብዙሓት ኣዴታት ጸለይቲ ኣዴታት ቤተክርስትያን ዝብህግ ኣዴታት ጎዮም ዘይደኽሙ መንእሰያት ንቤተ ክርስትያን ትጉሃት ሰባት ከዓ ነይሮም ሽዑ ሕጂ እውን ኣለዉ። ስለዚ ድምር ውፅኢት ናይ ዝኩሉ ናይቶም ካህናት ናይቶም ዲያቆናት ናይቲ ህዝቢ ኣብ ካልእ ኮይኖም ብፀሎትን ብጉልበትን ዝሕግዙ እውን ናብዚ ዓዲ ጥራሕ ክይገብሩ ኮላይ ናይ ብዙሓት ሰባት ተዋስኦን ተሳትፎን ዝነበረ እዩ። ስለዚ እቲ ምስጢር ዓወትና ደጊመ ሕጂ እውን ኣምላኽ እዩ። ካልእ ፅቡቅ ናይዚ ሃገረ ሰብከት ዝረኽቦ ኣብ ነብሶ ወከፍ ዓመት ማለት ኣብ ግዜ ሳምር ኣብ ግዜ ክረምቲ መብዛሕትኡ ኣብ ዕረፍቲ ኣብ እዋን ዕረፍቲ ብዝኾነሉ ግዜ ዓበይ ሴሚናር ዓበይ ጉባኤ ማለት ኮንፈረንስ ተካይድ ኢኹም ሎሚ ዓመት ምስዝነበረ ናይ ምስ ዘሎ ናይ ኮሮና ግዜ ኣይተካየደን። ብዝሓለፈ ዓመታት ግን ፀለውቲ ሰባት እናዓደምኩም ምሁራት ሰባት ካብ ዝተፈላለዩ ቦታ እናዓደምኩም ህዝቢ ምስ ደቁ እናተምሃረ ዘናግዓሉ ሃዋህ ትፈጥሩ ኢኹም ከምኡ ዓይነት ኮንፈረንስ ማለት እየ። እዚ ረብሑ እንታይ እዩ? ብሕጂ ዘሎ መደባት ከ ነዚ ዳዕበኹሞ ወይ ካብዚ ናስፋሕኹሞ ክከሉ ዘለኩም መደብ ከ ርግፅ እዩ። ኣብ ደጊም ሳልሳይ ዓመትና ኮይኑ ኣሎ ብሃገረ ስብከት ደረጃ ኩሉ ኣገልጋሊ ተኣኪቡ ኩሉ ህዝቢ እውን ዝኸኣለ ማለት እዩ ተኣኪቡ ትምህርቲ ዝቐስመሉ ብሓደ ኮይኑ ዝፅልየሉ ብሓደ ኮይኑ እውን ዘዕልለሉ ስፖርታዊ ንጥፈታት እውን ዝገብረሉ መንፈሳዊ ጉባኤ ወይ ኮንፈረንስ ንዳሉ ኢና። ኣብኡ ንዕድሞም ሰባት ከዓ እቲ ሃይማኖታዊ ትምህርቲ ኣብ ቦትኡ ኮይኑ ወላፍቲ ማሕበራዊ ኣነባብራና ስድራን ቆልዑን ኣብ ስደት ከመይ ገሪኡ ስድራ ደቁ ክዕቢ ዘለዎ ከምቲ ናይ ዓድና እንዳሃረምካ ድይኸውን ዘለዎ ወይስ ካልእ መንገዲ ኣሎ እንታይ ሳዕብናት ከለዎ እቲ ናይ ዓድና ኣገባበ ተዓብያ ቆልዓ ምኽታል ምስ ዘለናዮ ዓለም እቲ ሰብ ሓበሬታ ክረክብ ኣሎ መብዛሕትኡ መጻእተኛ ስለ ዝኾነ ኣብ ስደት ጋሻ ስለ ዝኾነ ካብኡ ሓሊፉ እውን ብብዙሕ ሽግር ዝሓልፉ መንእሰያት ኣለውና ትራውማ ዘጥረዩ ኣብ ርእሶም ኣብ ሳሃራ ድዩ ሽግር ረኪብዎም ኣብ ባሕሪ ድዩ ሽግር ረኪብዎም ወይ ኣብ ስደት ኣብ ኢትዮጵያ ኣብ ሱዳን ወይ ኣብ ኤርትራ ኮላይ ኣብ እስር ቤት ዝነበሩ ድዮም ነይሮም ንሰብ ክነግሩ ዘይክእሉ ኣብ ውሽጦም ቁስሊ ዘለዎም ሕብረተሰብ እውን ኢና ሒዝና ንኸይድ ዘለና። ስለዚ እቲ ዕላማ ናይቲ ኮንፈረንስ ኣብ ኩሉ መዳያት ናይ ሂወት ናይ ሰብ ኣብቲ መንፈሳዊ ሂወት መንፈሳዊ ትምህርቲ ኣብቲ ማሕበራዊ ሂወት ከዓ በቢ ዓመቱ ቴማ እንዳመረፅና መምሃራንም እንዳመረፅና ነቲ ህዝብ ምፅኢና ካብ ቆስሉ ዝፍወሰሉ መንገዲ ምንዳይ ጥራሕ እዩ። በቲ መንፈሳዊ መንገዲ ሰብ ምስ መንፈሳዊ ምስ ኣምላኽ ዝረኸበሉ መንገዲ ኣብቲ ማሕበራዊ መንገዲ እውን ኣብ ስደት ይነብራሎ ሰብ ገለ ወለዲ ዘይብሎም መንእሰያ ጥራሕ ይነብሩ ኣለዉ ገለ እውን ውላድ ዘይብለን ኣንስቲ ጥራሕ ኣብዚ ይነብር ኣለዋ እቲ ብስግኡ እኳ ፅቡቅ እንተሃለወ እቲ ውሽጡ ግን መሊእሉ ኣሎ ክበሃል ዝከኣል ኣይኮነን። ሰብ ካብቲ ዝለመዶ ሓመድ ኣምፅኢኻ ካልእ ሓመድ ንሕር ተኺልካ ዮ ሲ ሙሉእ ኣይኮነን ዝኸውን ይነብራ። ስለዚ እቲ ቤተ ክርስትያን ኣብ ስደት ከም ቤተ ክርስትያን ጥራሕ ዘይኮነ ዘገልግል ሲ ከም ሓደ ናይቲ ኮሚኒቲ ሰንተር ኮላይ ስለዝኾነ እቲ ሕብረተሰብ ዝተፈላለየ ፀገማቱ ንሓድሓደ ዲ ክዕልል እንድሕር ዝኣድላይ ኮይኑ ኣብቲ ሽዑ ግዜ ምስ ካህንዲ ክዘራረብ ዘለዎ ምስቶም ንዕድሞም ዘለና ሰብ ሞያ ድዩ ክዕልል ዘለዎ ሽግሩ እዚ ባይታ ክንፈጥር ኣለና ተባሂሉ ዓመት ዓመት ንገብሮ ፀኒሕና እዚ ሒዝናዮ ዘለና ዓመት ብሰንኪ ኮቪድ ክንገብሮ ይከኣልና ተሓሳብና ግን እንዳሰፍሐ ሕጂ ናይ ሰለስተ መዓልቲ ፕሮግራም እዩ ዓርቢ ጅመር ዓርቢ ቀዳም ሰንበት ከዓ ብቅዳሴ ጌርና ንዓፁ ማለት እዩ። ንመጻኢ ኣምላኽ እንድሕረድዩና ብሂወት ከዓ እንትህልና ኩሉ ከዓ ኢደኢድ ካል እንድሕር ተቃሊሱ እቲ መዓልታት እውን ኣብዚሒኻ ናይ ሰለስተ ናይ ኣርባዕተ ናይ ሓሙሽተ መዓልትታት ኮይኑ ብኩሉ ስፖርታዊ ንጥፈታት እውን ንገብር ኢና ሓንሳብ ሓንሳብ ጉያ ንገብር ናይ ህፃናት ኩዕሶ ህፃናት ኩዕሶ ሓደ እዋን እውን ናይ ካህናትን ናይ ዲያቆናትን ኢልና እስኪ ምስቶም መንእሰያት ኮይና ክንፃወት ኢልና እውን ንዓታቶም ካብቲ ዘለዎ ከተተስኦም እንትኾንካ ምውራድ ከድሊ እዩ። ስለዚ ናብቲ ናቶም ለበል ወሪድና
كعصا خا نصاوت كندي عامات زحلفنا سبات مخالو ينخالو مچم مسوم ونزناقا مالت ازنتايو اغونونكم زلخا من نصار افتي علمونكم زلخا ابز ودقوكم تودق افتسو خمسس مسوم كن كحبيركا متسوم زبل علمايو بزح حسابك افتو بزح حسابك از عامات زي اماسيات مص اندامل اي زصبيا سلازي زي مدبزي كلمدون زلوون بحج والله كانت تبارك وتعالى حزب استفال على شجرات سلازلوه كم زعنت اغاطاميتات نتا فطري اتو ما يازلوه محواتنا ايرتراويانون اتو ما يا امنات حزبهم زكافلو لمنغدي بخلتيو نتا رباب حقام غاد زبليت حساب مالتي حريبونا زي نبرنا حطاتات وديناينا امود اتاغن نحزب ايرتا خطبلو تدليو مالتا بكل مديات كتمحال فلو تدليو ملختي بحصر زباله اختبال صعود الكوكو المجمر يا زبلو لعلو كله كله ذا ساغرك تصفى سلازونه تي حزب بحافشه كله تصفى خي قرص برقص زلنايو هواهو ببزح ما قدا تصفى زبا يكون وداي بتغرسان ترينا يو صبق الله بحالي قال حجك خمت انت وتصقوا اغزاهر دينا عبد الحاني خير الله بحالي قال كن بحافشه خري انت وين كم تخونه زغبوا يكون ا بوليتيكو مرا انترينا زربا يبلو سبسدرو خير اي خندي عمتات ولاد زلو ولاد خير اي خندي عمتات اب اسر بيت حافظ غدفي حافظ غدفي اياز غدفي اب بحري ولاد سانه سبيت سانه دقو سانه ابو سانه شجراتنا طقس كزود يكون زوم كلهم شجرات زياتهم دمر ربك خانه حزبي اب زيد لصاطي يتيوم مولو كاوس تبغسون بزح حسابات تصفى سلسانو بزح نايموت مرد نسمعنا كلا يتحاني اوميتو بحرات يوميتو كم زوين جتا قدامي تمنختي سب تصفى اذا نبر تصفى خنقرص يبلنا صلميتو ممكن بلي يبلنا استفلالي هاجرات زن حج مع بيد نري انزلنا هاجرات كابزن هنا زخف كرايسس احليفني كابزن هنا زخف كوناتات احليفني نايجرمن ابنت كنت احسن خلنا كدما يكون تعلم كلا يكون تعلم كندي سبات فيو بمليونات زوصريو بحمامون ابب غزيو عالم بزح شجر غتي موانيريو بخوينات ابب غزيو عالم استفلال شجر غتي موانيريو تحانت نغر زلاغن كل نغر يحلفي تصبو يحلفي تحماون يحلفي سلازي ابلو مخوينا نصباح بصلمات كنس لا يكبال صباح ببرهان ني نحن صبيا زلنا صباح كحيش خديو زبل تصفاون كن حزالنا سبز تصفا زي ندحزه حيزو كساغر ايكل سبز الساغرو دلدل تصفا سلازو هنا كل نغر كقيريو زي قير نغر يالنا اتي زقير زري اوغن لو ما تصفا غيرو استوقع حسب طرح سلازت حانتي قدامي تمدختي نحزب ايرترا تصفا مقرص كهلو يبلون بزي يجد سامنتا يكون تاتالناج اول كاو خناتاتنا شجر كلو انا خديو كحلفي كحلفي كم حزبي كم هاجر اف شجرالنا زخمان كحلفي كم بيت خرسيان دهر وريديون شجرالنا حجي كن كحلفي هذا معلتي قد مخند زعمت كم شجر غاطي منريدو الا تاريخ غيرنا كن زرب لينا سلازي تصفى حزنا كن غواس كوبرات خاتل تمسيات بيتنا زعر مالكم مدب زي زتحاتلكم اينيرو سلامك تعالكم ازينا نمسكنا سلام وسنين من لكم مستيات بيتنا مستيات بيتنا نحكينا مثل إرتران من صغراء استفال عليه الصحفات تنقص أصل مثلتاتن كعدم محتتاتن حيزا بذكار يسكبر أب إننا ترى الوضع التغرب مدبيا كفوت لساني من يوز عطواني هاي سجد عني عبد أحوت ملاخي طاوخ يبقنا مستلي فتحين